የተጣለባቸውን ኃላፊነት ወደ ጎን በመተው የስርቆት ወንጀል የፈጸሙ አራት ተጠርጣሪዎች በቁጥጥር ስር ዋሉ። ሳጅን አዳነ ደስታ ዝርዝር አለው። ተጠርጣሪዎቹ በለሚኩራ ክፍለ ከተማ ወረዳ 9 ፊጋ አጠና ተራ ከሚገኝ የፈርኒቸር ዕቃ ማምረቻ ድርጅት ውስጥ ተቀጥረው የሚሰሩ የጥበቃ ሰራተኞች ናቸው። የጎሮ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ጋሻው ተስፋዬ እንደተናገሩት ተጠርጣሪዎቹ ተቀጥረው ከሚሰሩበት ድርጅት ከ1,100,000 ብር በላይ የሚገመት ንብረት በሰሌዳ ቁጥር ኮድ 354469 አዲስ አበባ በሆነ አይሱዚ ተሽከርካሪ ጭነው ከተሰወሩበት በቁጥጥር ስር ውለዋል። ከፈርኒቸር ጥበቃ ጋር ተደራጅቶ ወይም ተስማምቶ የግል ንብረት የሆነውን የተለያዩ ብዛት ያላቸው የፈርኒቸር መስሪያ ማሽን በአጠቃላይ ዋጋ ግምታቸው 1,190,000 ብር የሚገመት በመስረቅ ንብረቱን ወደ ሌላ ቦታ የሸጡበትና አንድ ተንቀሳቃሽ ኮምፕሬሰር የዋጋ ግምቱ 800,000 ብር የሚገመት ንብረት ከተሸጠበት በምሪት ያስመለስንበት ሁኔታ ነው ያለው። አሁን ተጠርጣሪዎች ያሉበት ሁኔታ የፍርድ ቤት ጊዜ ቀጠሮ ምርመራ ማጣሪያ ፍርድ ቤት ቀርቦ ጊዜ ቀጠሮ ላይ ናቸው። ምርመራ ገና አላለቀም። ያው ምርመራው ሂደት ላይ ነው ማለት ነው። የድርጅት ባለቤቶች የሚቀጥሯቸውን ጥበቃዎች በተገቢው በመቆጣጠር ንብረታቸውን ከስርቆት ሊታደጉ ይገባል።